ጉድ ስሚ መሽቶ በነጋ ቁጥር እንዴት ስጋ እየተላከከ እንደሆነ ነው ያቀዋለሁ እንደገና በዚህ ጊዜ ልደት ላክብር እሺ ማዬ ይለችም አንተ ማይከበርም አልከኝ እሺ አትሊስት ቢያንስ ልደት አይከበርም እዚህ ቤት የገባውን ድብርት አናባርረው እንዴ ሊሊ ግን እንደ የውነትሽ ነው የምርሽ ነው ልደት አይከበር ይያልሻለሽው አይ ከበርልኝ የዚህን ግቢ አስቀያሚ መንፈስ መለወጥ ፈልጋለሁ ሰናይትስ ስትመጣ ደግመና ከብራለና እማራ በቤት በሌለችበት ጊዜ እንዴት እንደሞላለት ሰው ልደትና ከብራለን ነገርኩኩ እንዲከበርልኝ ፈልጋለሁ በቃ ወይ ዘንድሮ እንዴት ያለው ግራ መጋባት ውስጥ ነው የገባ ነው ባካችሁ እናትሽ በሌለችበት ድግስ እኔ ደገስ አላልኩም ቢያንስ ወደዚች ምድር የመጣውባት ቀን ተከብራቷል ያልኩት እሺ እኔ ምንድነው ማጥርገው ገንዘብ ነው የምትፈልጊው ግቢና መሳቢያ ውስጥ አለልሽ ውሰጂ በቃ ተይኝ እኔ ገንዘብ አልፈልግም እና ምንድነው የምትፈልጊው በመጀመሪያ ልደቴ እንዲከበር ስለፈቀድክልኝ በጣም ነው ማመሰግነው አባ እኔ አልፈቀድኩም ሚስቴን ከጉያ የጥዬ የፈቀድኩት የማከብረው ልደት የለኝም እንዴ አሁን ገንዘብ ሰጃላልከኝም እንዴ ሴትዮ እንደፈለክሽ ለማለት እንጂ ተስማምቻለሁ ይያልኩ አይደለም ምን አለሽ ብትል አባ በእናት አልኩኮ ሊሊ እኔን ግን እዚህ ልደት ውስጥ አትክተችኝ እኔ አልኩት ልንገርክ እማዬ ኮለኔ ምናቴ ነች የማላስብላት የማልፈልጋት የማልወዳት ይመስልሃል እንዴ አልወጣኝም ማለት አይጠበቅብህም ከንግግርህ በላይ ድርጊት ገላጭ እኮ ነው እንደው ሊሊ በሞት እንደው ከምርሽ ከልብሽ ነው ልደቴ ይከበር የምትይው አጠፋ በጣም ደግሞ ጥፋት ቢሉ ጥፋት ነው እንዴ በበኩል አይመስልኝም እቺ ልጅ ትረጋጋ ከሀዘን ትውጣ ማለት ጥፋት አይመስልኝም አቤል ከልብ ስማኝ እህትህ እንጂ እጮኛህ እንዳልሆነች በደንብ ለልብህ ንገረው ቆዮ ከነገርኩት እሱም ከሰማኝ ሰንብቷል አሁን እያወራሁት ያለሁት እንደ ታላቅ ወንድም ነው እንዴ የምርህን ነው አቤል ሌላ አማራጭ አለኝ እንዴ ውይ ተባረክ አቤልዬ አንተ እኮ የንጉስ ዳዊት ልብ ነው ያለ የንጉስ ዳዊት ልብ ምን አይነት ነው የንጉስ ዳዊት ልብማ ሲያጠፋ የሚደነግጥ ፈጣሪውን የሚሰማና ለመታዘዝ የተዘጋጀ ልብ ነው ይሄን ሁሉ አማላለው ብለሽ ነው በሚገባ ለሰው ታዝናለ ተመለስ ስትባል ተመለሳለ ምክንያታዊ ኮነ እንደዛ ከሆን ኮፒ ያረኩት አንቺ ነው ማለት ነው ጉረኛ ያንተን ሩብ ልብ ቢኖረኝማ የት በደረስኩ ነበር እና ምን አልሽ ምን ረማዘሯ አሁን ምን እየተነጋገርን ነበር እንዴ ስለ ልብ ነው አይደለም ስለ ሊሊ ልደት ነው እንጂ ተስማምተን ተነጋግረን የጨረስነውን እሺ እና ምን አልሽ አይሆንም አይከበርም እንዴ ማዘሯ ልጅቱ በድብርት ስትሙት ወይ እንደናንተ ጉደኞች ምን ነው ሁላችንንም እንደናንተ ባደረገን የቤቱ ባለቤት ወጣ ድምጿን በስልክ በመንሰማበት ሰዓት ባሻዝኖ በተቀመጠበት ሰዓት አሁን እንዴት አድርጎ ልደት ይታሰባል ሀዘን ሀዘንን ነው የሚጠራው ምን አለ የግቢው ሰላም ቢመለስ የግቢው ድባብ የሚመለሰው ሰናይት ወደ ቤቷ ስትመለስ ሰላም ሲሰፍን ብቻ ይኸውልሽ ይሄ ልደት ቢከበር ሁላችንም አንድ እንሆናለን ሰናይትን ለማግባባት ባንድ ልብ እንነሳለን አሁን ሁላችንም ተፈራራን ሆነም ቀረም እውነት ቢኖረኝም ዴ የጉዳዩ ባለቤት እኔ እኮ ነኝ አንቺ ምን አደረግሽ ይህ እውነት ነው አንቺ ወዴት ትሸሻለሽ እንዴ ሰናይትስ ምን አደረገች አሁን ገሊትና ገሌ መባባሉ አይጠቅመንም የሚጠቅመን መሰባሰብና እንደ ቤተሰብ አንድ መሆን ነው እሱም እንዲሆን የጎደለው መሙላት አለበት ሰናይትም ወደ ቤቷ መመለስ አለባት እና ልደቱ ይቅር እኔ ይቅር አልወጣኝም እኔን ተጠያቂ ለማድረግ አስበሽ ከሆነ በጭራሽ ይቅር አልወጣኝም ይውጋሽ ሁሉ ይማርሻል እንዴ ያለ ተስፋ ተበጀ ትሌላንተ አሁን ልደት ውስጥ የለሁበትም ማለት ከተስፋ ተበጀ ተረት ጋራ ምን ያገናኘዋል ለምን አይገናኝም ገንዘቡ ሰጅ ልደትሽን አክብር ይማርሽ እንደገና ደግሞ ከልደትሽ አልገኝም አላከብርም ደግሞ ከይውጋሽ ተናነሰል እንዴ ባክሽ ሊሊ አንቺ ደግሞ የማይሆን ፈተና አትሆኝብኝ እኔ ፈተና እሰይ ጭራሽ እኔን ፈተና አልከኝ እሺ ተው በቃ እኔ እንደው ምን አይነት ሀዘንና እርግማን ነው ያገኘኝ ዘንድሮ እንዴት ሚስቴር ከቤት ወጣ ውጪ እያለች አትረጅኝም ሊሊ ተረዳው እኮ በቃ ተው አልኩ አይደል እንዴ ተይ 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 ታገኘዋለሽ ተይ ትዳርን ትደርሽበታለሽ እንዲህ ወጣ ይኸውልሽ ሁለት ሳምንት ቆይት አይደለም ድንገት ሲያመሽ እንኳን በርበሩ ማየት ትጀምሪያለሽ አፍ ትደርሽበታለሽ አሁን ይሄ ከኔ ልደት ክብረ በዓል ጋር ምን ያገናኘዋል ኧረ ምንም አያገናኝም እንዴው ላስቸግርሽ አንተ ሳትቸገርልኝ እኔ ለምን እቸገርልሃለሁ በቃ አክብሪ እኔን ጠይኝ እናቴ የለች አባቴ የሌለው ልደት ደግሞ ላክብር የራስሽ ጉዳይ ከዚህ በኋላ አንድ ነገር እንዳትናገርኝ እኔን ጠይኝ ራስሽን ቻይ ተ
ተቆጣኝኩ ሌላ ሊከተልሽ ይችላል ክብረብስ ከውጭ አለችኮ ሚስቴ ነች ማን መሰለችሽ እንዴ ማደርገው ጠፍቶኝ ግርና እጄ ታይዞብኝ ቤት በቀመጥ ከሁኔታው ጋር የተስማማ ይሁን በቃ ያልክ መስልሻል ስነ ስርዓት ብትይጂ ይሻልሻል እቺ ليه؟ ما نسيت. أباي تقطعي، بتأمي تشربي. ترى جوانشيم، بس يلا بتوني تاكو، سونو تقاقم وانجي، بتأم كبركم. من دونك كبارو. بولت ميستوتشنا، بولت الجوتش مكاكل مكوم. كلا لون دي لانشي. إيش اللي داتيس؟ إيش هي تنا قابكر نوز؟ يكبرال، ندم نم بلنا كبروا ولا. قالنو. أبي، لك على تتأمن على؟ أمكرالو. أمكرالو أي سارة، مني مكرال فلقم. ليلي ستنش ترى قاقي. على كبر من اللوبات مكوني علي الشانشي ما زارو قايجي اني انا اقروالو ليلي يجن اهين نقر عصبة شبتنا بيتا انا انت قم من نكتوات شوالي እኛ ደሞ እናማነን እናማነን አቤል እና አንቺ ናችሁዋ አቤል እኮ ይረዳኛል ሳልናገር ካይኒ ፍላጎቴን በሙሉ ያነባል ያው ዘር እኮ ነው የልብ ሐሳባቸው አንድ እንዲሆን ያደረገው ግን ማዘሯ ያንን መልስ ያገኘ ለውጥ የሌለው ጥያቄሽን እንዳጠይቂ እሺ ማን ያስረዳኝ እንዴ ሁላችንም ተናገርን እኮ አላመናችሁን አለማመን ሳይሆን አቤልን እኮ ማጣው የመሰለኝ ነው እንዴ ለምን ታጫዋለሽ የበለጠ ታገኘዋለሽ እንጂ የበለጠማ አላገኘውም የበለጠ ራቀኝ እንጂ እውነት ለመናገር ሚስትነት ነው እህትነት ነው ትልቁ ቅርበት እንዴ እውነት ለመናገር ከሆነ ሚስትነት የዛሬ ልጆች መቼም አትሸነፉ ለማንኛውም የወቅቱን አንገብጋቢ ጉዳይ ለምን ታስረሽኛለሽ አንቺ እንዳልሽው መልስ ያገኘ ለውጥ የሌለውን ጥያቄሽን አልቀበልም እንዴ ሊሊ እና እናቴ ሳትኖር ኬክ ተቆርሶ ልደት ሊከበር ነው የቤታችን ሰላም በሚገባ ወደ ቦታው እንዲመለስ እማዬ ከመምጣቷ በፊት እኛ እዚህ ያለነው ሰላማችን መመለስ አለበት እናንተ እኮ ሰላም ናችሁ አባታችሁ ችግር ያለበት ከኔ ጋር ነው እኔ ለሱ መልሱን እሰጣለሁ እንዴ አይቻልም የምን የማይሆን ነገር ማውራት ነው ይሆናል እኔ እኮ ሁለተኛ ሚስት ሆኜ መኖር አልፈልግም እንኳን ባንድ ግቢ ለመኖር ከዚህ በኋላ ባሻን በባለነት ለማሰብ አልሻም ግን እኮ አብረን መኖር እንችላለን እንዴ እየተፈራራን እየተጠባበቅን አራ አይሆንም እባክሽ ማዘሩ አንቺ ደግሞ አረብሽ ቆይ እሺ ብዬ እዚህ ግቢ እንድኖር ትፈልጊያለሽ በደንብ ነው ምን ጥያቄ ያለው ልደት የምትሉትን ነገር ተውታ አይሁንም ለምን ተዋል አንተ ምንድን ነው የምትለኝ ያቤል አንተ እኮ ትልቅ ልጅ ነህ ልትረዳኝ አንተ ይገባህ እኮ ይገባል ተረድቻለሁ አንዳንዴ ግን ለስሜታችንና ለባህላችን የሚጎረብጥ ቢሆንም የስሜታችንና የባህላችን ህግ ሳይነካ ሳይሸራርፍ መደረግ አለበት ምን አይነት ንግግር ነው አቤል እንዴ እየተነጋገርን እንዴ እየተባባልን ነው ገደል ተያይዘን የገባ ነው ባህልን ወግን ስርዓትን መጠበቅ ያስፈልጋል ዴ ለማለት የፈለኩት ይሉንታ የሚባለውን ነገር ያለ ቦታው አንጠቀም ነው ታው ይሉንታማ በጣም አስፈላጊ ነገር ነው ይሉንታ ያለው ሰው ነው በብዙ መሳሳት የሚመለሰው እኛ እኮ ባንድ እናቁም አስረች ምሽ ይሆናል አለን ወደዚህች ምድር የመጣችበትን ለታክብር ደሞ መታከብር መፍቷ ነው ታው እንጂ መፍቷ ነው መፍቷ እስከምን ድረስ ነው እውነት ተሰማኛለህ ከኛ የሚጠቅመውን ነገር እየወሰዳችሁ የማይረባችሁ ነገር እየተዋችሁ የሚጠቅመውን ጨምራችሁ እንደዚህ መኖር አለባችሁ ስማቺ መብት የምትባል የሰሞኑ ቋንቋ ፌስቡክ በተባለ መርከብ እንዴት እንደገባች እናውቃታለን ግን አጠቅመ ልደት ማክበር ነው እንዲሚያስቆጣው በጭራሽ እናቷ በሌለችበት ቤተሰብ ግራ በተጋባበት በዚህ ሁኔታ ልደት ማክበር የሚባል አይቻልም ነው ያልኩት እኔ እኮ ምሳሌ ማቅረብ እንጂ ይፈጸማል አላልኩ ውይ ታድርገው ትሞክረው አደባባይ ላይ እርቃነ ስጋዋል በጦት ማያዣና በባንቶና ሻባኝ ይዛ እንደምናይ እንደምንሰማ መኪና መስታወት ላይ እንዲህ ያረገች እየደፋች አከብራለሁ ብትል እናየዋለና ምን ችግር አለ ስማ ተስፋ ተበጀመን ይላል መሰለ ባለጌን ከወለደ የገደለ ጸደቀ ይላል እረኛ በጭራሽ እንዲህ አላልንም መታሰቡስ ማስፈራሪያ ሆኖ መቅረቡስ ስማ እውነት ነው አንተ ልጅን ትቼ
ترنگون بدیه ولت تنیا تدار یجی سنایتن بدیانو آو عطف چالو اندیک زیبا شات افات بلوگین بنیت افات به کولی فرلا کون علام عرم دارلو ماند امای تصب امای مکر آنی ناریلی به نانته مکنی که بارون نگر تگفتنوال نانته کوی لیج سمت نشاتی چنگو ایه امت عطف گفتنیال تردی چالو آبی ستتن به مرم و منگد عرم و آلونچی یه نه ستت یه نانتن فلگوت مسفت سمیم آکت بچ راش ایهونم من اینجا ایهونم اندی اینه کل مالت یه فلگو گپانی گپانی آبی ل مالت یه فلگ کاید لب یه سبکو یه گپانیال مکنی اتو متادر نیا یاوم یه ایتالیا کسی ویلوش گاز رو چاله یاوم خلابات دروغا یه گبری لج نه یار سوبلیو اول لاتالفین انتی؟ ات کوتاه نیم بریش نندازیم تو نیو؟ من آن کنی. اسکیراسش انتنش نبم استاوتیو. انتی؟ من مسال کنی. یال مسال شون تیی کنی. من نوش عالی تصفات بجد؟ ما از رایی تا کوتاشن کنو. انتی؟ لمن دنم مال کوتاه. تیب ما تا کونه گر عصر مستکان و چینات. منم تفات نیا بیان هیسویه یال جابات نو. انتی ما از رو. آنوم لبایی تازمی لاتالش انتی؟ یولش. انا اگزابیر بزوی ردن، بزو مهرتی تدرگلین سونه. یه میمرو بزو آن ناتچو ولال اگزابیر کال. کیم بیز بذ؟ انا اینجی مگوده، سوای گوده. یه مگرمی سونش. ایگرمش. انجا میبدلون نیکرندم منل، آنتم یکربلن بلول مالت دفرتن دینورش. که کی من نکه بکل نس آمونه لبش. کوی گناهم ملی درگنو. منو. لذتونو؟ آره یه سوستاچو گوده. یه سوستاچن گوده ما منی درگال. سنایت وده بیت وقت مل سالش آنچه من دمیشی نزدیک تکم مچالش آنچس وده بیتی نه یه کور را یه در را یه ده ها بیت هلنی قاضی سبب با نه دن آ خیلی چرا شی ناتلایت زیچ پسالش زور بن با نانت ون دیگونت کن ناتم فلگات تا پداری رو رنجال آمد تا ثالو آیا بیل خودت سامن سنایت کازی ستت افر اسوان به مفلج لیت تک انسات بازن آیون هکو. اگزیر اگزینگر. آنگن بهورتا چون بی باینت. یه سوال دست لیکر نمارلو؟ یه مویلکسو ملسو ملالسو. آن تصفات بچه؟ بهونتیه تصفات بچه. درو درو آبادی. آن دم آبادی سعی آگوته یه مسئله این. آگوته بلو. ما ولد قانقانه. اش لجاتیس؟ یک برالله. یه ات. ازی. اتادر قاتم. لمن بکی مکناست و یه شلمن. چینات نترنگو، اکتشو لنجاراچو، ایهونم، ایکبرم، ایکبرم بکه. لیلی، آنچی گیبی نلبسشین کجی ری؟ اینی مار درگون نگر آگالو. ملی تادرگ. مار درگون آگالو آلکشکو، لیلی، حالاکش نه گیبی جی. مانو دمو مل، مان، گوش هنری مات استی، دروغ. مانو دمو. Hey, hey! Salam alaikum. من تنگاگران نبره. بک انجدی منی درگال. یه درگال، یه درگال انجی. یه لسان نه لذت زیگی بی. هیتا سر. سلامت آچو بات آمین نامسک گنالن. آهنگو ودای بیت آچو میتشل آلاچو. یه تنم من نیدو. ودای بیت آچو هنوا. ازی همین آلن نگیزی آچون تا تفال لاتچو. مهیدو من نیدالن. از زی در رسم تنگن لیلیم انقان در رسمش مالت انفرلگال. من مالت نو. هنیم دم تاین نجیل سلام شالو. لذت تارچینه مت آهود. آرید ما اخباری نمیگیالو. باشم ترنگم یه یشم اگلی تزازنو. گفتن آلب ساختن کی راچو لذتون اخبارن لجتوانم بارکن نیام بگذی ودم منیر بدنی دال. آره با کاشو دگاریلم. یال نون سمت آچول. اتچلیج بن ناتو ما ات لبوات سبرال. اندگنا لبوان نسبارو. گندم منیر دل کاشو. من آره کاشو. آهم من سلام دل آور را باشا. اندوسن نایتن خودتن یال گدلات. آهم لجیلم سلام شه لذت مخبری امکان که ویت و تاشی دگارگش تمه چتو نیاد امکان و تاشی لی ماله تایوانم باشگن اسکامه چینو آشاف فرنی می‌دلو شما گلیو چکنن تازه زن
ግባና ልብስን ቀይረና ይ ያሳዝ እናንተም ይመለከታችኋል መቼስ ምን ይደረጋል የዚህ ዓለም ሁለት ገጽታዋ ይሄ ነው አዝነሳ ጨርስ ትደሰታል ተደስተሳ ጨርስ ደሙ ታዝናል ሲቶይ ባክ ደግሞ በዚህ ዘመን የደረሰሽ ልጃገረድ ከዚህ ግቢ ወጣ ቢፈጠሩን አስበዋል ጎመን በጠይና አለ ጻሃየ ዮሐንስ አንቺ ሴትዮ እንዴ እነ የዘፋኞቹን ስም ለቀም ማርጋሽ ይዘሽዋልሳ ዛሬ ካንተ ጋር ሽማግሌ ሆኜ በቀመጥ እኮ ያደረከኝ እንዴ የዘጠናዎቹ እኮ ነኝ አረ ሰይ አንቺ ሴትዮ በጣም ደፋር ነሽ የህዳሴው ግድብ መሰረት ሲጣል ነው የተወለድኩት ማለትሽ በጣም ጥሩ ሰው ነሽ አይ ደሞ ጀመራችሁ ኡፍ አንተ ደሞ ምንድን ነው ጀመርነው ያሳብከ ተናገር ስሚ አትቆጪ ያውቃልኩ ምን ሁሉን ይመችሽ አራድዬ በቃ ሲነቃ ይቀራል እንዴ ነው ሽምግልናው ፍሬ አፍርቷል ሰናይት አሁን ይቅርታ ታረጋግልኛለሽ ኒኮ በድዬሻለሁ በድዬሻለሁ ትርቁ በትኛቸዋለሁኮ ኒኮ ይቅርታ ይገባኝ ይቅር የማይባል ዲያብሎስ ብቻ ነው እኛ ይቅር ባንል የት ደርሳለህ አንተ እኮ አካላችን ነህ ሁለት የሚያስተሳስሩ ጠንካራ ገመዶች አሉን ተዋልደናል ይሄ ብቻ ሳይሆን ባሻ እወድሃለሁ ይሄ ምንድነው ለባሻ 80ውን ቀድጄለታለሁ ባሻ ከዚህ በኋላ ነፃ ሰው ነው ባሻ ከዚህ በኋላ ለኔ ወንድሜ ነው ለሰናይት ባሏ ነው Thank you.